አዲስ አበባ ዩኒቨርሲቲ ከመማር ማስተማር ስራው ባሻገር በተለያዩ መስኮች ስራዎችን ይሰራል። ከሚሰራቸው ስራዎች ውስጥ አንዱ የሆነው የመጽሐፍት አውደ ርዕይ የማዘጋጀት ተግባር በዚህ ዓመት ለ16ኛ ጊዜ ተከናውኗል። ከሚያዝያ 7 እስከ ሚያዝያ 13 በሚቆየው በዚህ አውደ ርዕይ ላይ በተለያየ ዘመናት የታተሙና በተለያዩ ቋንቋዎች የተጻፉ በርካታ መጽሐፍት ቀርበውበታል። ከመጀመሪያ ከ90ዎቹ ውስጥ ነው። ያኔ በትንሽ ቦታ ያሉትን ትንሽ ኮፒዎች ይዘን ነው የጀመርነው። አሁን እንግዲህ እያያችሁት እየሰፋ ይሄዳልና ሌሎች ሀገሮች ኢንተርናሽናል ቡክ ፌሮች እንደሚደረጉት የራሱ ሞቶ ይዞ የመነሻ ሀሳብ ይዞ በዝግጅትም ጨምሮ የተለያዩ ጸሐፊዎች ናፍቀውት የሚመጡት ጠብቀውት የሚመጡትና በተለይ ወቅቱም ፊክስድ የሆነ የተወሰነ ቀን ለዛ የተያዘለት ሆኖ እንዲዘጋጅ ነው። ከነዚህ መጽሐፍት መካከልም የአዲስ አበባ ዩኒቨርሲቲ ፕሬስ ያዘጋጃቸው የነበሩና በገበያ ላይ ያልነበሩ መጽሐፍት ይገኛሉ። የአዲስ አበባ ዩኒቨርሲቲ ራስ ገዝ ከሆነ በኋላ በተሰሩ የሪፎርም ስራዎች በውጭ ይታተሙ የነበሩ መጽሐፍት በዩኒቨርሲቲው መታተም ጀምረዋል። የራሳችን መጽሐፋችን በራሳችን ማተሚያ ቤት በዚህ ዓመት ማተም ጀምረናል። ይህ ትልቅ ነገር ነው ለእኛ፣ ምክንያቱም ከዚህ በፊት መጽሐፎች እዚሁ ሪቪው ተደርገው የኤዲቶሪያል ስራ ተሰርቶላቸው ወደ ውጭ ነው እየላክን ለአንድ አምስት ዓመት ያክል በጨረታ ለውጭ አታሚዎች ሰጠን ነው ታትሞ ነው የሚገባው የነበረው። በዚህ ዓመት ተዘግቶ የነበረ ማተሚያ ቤት ነበረን። እሱን እንደ አዲስ አስጀምረን በራሳችን ማተሚያ ቤት መጽሐፎችን እያተም እንደምታየው ለአንባቢያን ተደራሽ ማድረግ ችለናል። ለአውደ ርዕዩ ዩኒቨርሲቲ የሰጠው ትኩረት በህትመት ስራዎችም ሆነ አውደ ርዕዩን በማዘጋጀት ረገድ ከፍተኛ ሚና እንዳለው የተገለጸ ሲሆን ዩኒቨርሲቲው ራስ ገዝ ለመሆን እያደረገ ባለው ጥረት እንዲህ አይነት አውደ ርዕዮች ዘርፈ ብዙ ፋይዳ ይኖራቸዋል። ከግዥ ስርዓቱ ጀምሮ አንዳንድ መጓተቶች ሊኖሩ ይችላሉ። ያ ይቀርልናል። ፕሮግራማችንን ባሰብነው መንገድ ለታሰበው ዓላማ በታሰበው ቀን ማድረግ እንችላለን። በገቢም ደረጃ ቀላል አይደለም። አሁን እንደዚህ ሲዘጋጅ መጽሐፍ ይሸጣል። የሚሸጡ መጽሐፎች ያው ዩኒቨርሲቲው ስለሆነ ገቢ ወደ ዩኒቨርሲቲው ነው የሚገባው። ስለዚህ የገቢ ማመንጫም ዘዴ ነው፣ አንድ ትልቅ የገቢ ማመንጫ ዘርፍ ነው። መጽሐፍት ያላቸውን ፋይዳ ተረድቶ እንዲህ አይነት የመጽሐፍት አውደ ርዕዮችን ማስፋት ለጸሐፊያንም ሆነ ለአንባቢያን የሚኖረው ሚና ከፍ ያለ ነው። ለሀገር ግንባታ ትልቅ ፋይዳ አላቸው እና አንድ ጸሐፊ ሲጽፍ ያለውን እውቀቱን፣ ልምዱን፣ ብዙ ነገሩን ነው የሚያካፍለው። ያንን ማሳየት አለብን። ለማሳየት እንደዚህ አይነት ቡክፌሮች የመጽሐፍት አውደ ርዕዮች መዘጋጀታቸው ለአንድ ተቋም በተለይ እንደ ዩኒቨርሲቲ ላሉ ተቋማት ፈርቀዳጅ ነው። አዲስ አበባ ዩኒቨርሲቲ ይሄን ማሳየት አለበት። ሌሎች ከተማዎች ላይ፣ ሌሎች ቦታዎች ላይም ይሄ ቢደረግ ትልቅ ተሞክሮ ነው፣ ትልቅ ልምድ ነው። ለተማሪን፣ ለአንባቢያን ሁሉም የሚገናኙበት ስለሆነ ትልቅ ተሞክሮ ይሰጠናል እና ትልቅ ፋይዳ አለው። በቀጣይም ይህንን አውደ ርዕይ በዓለም አቀፍ ደረጃ ለማሳደግ እቅዶች መያዛቸው ተነስቷል። ለሚቀጥለው ዓመት ወደ ኢንተርናሽናል ቡክ ፌር፣ እንግዲህ ትላልቅ ቡክ ፌሮች አሉ በዓለም ላይ፣ ወደዛ ለማሳደግ ነው እቅዳችን። አሁን ማተሚያ ቤቱ አለን፣ ጸሐፊዎች እዚሁ አሉን፣ የሲኒየር ጸሐፊዎች አሉ። ቀጥታ ወደ እኛ ነው በአብዛኛው ይዞት የሚመጡ። ይህን አቀናጅተን ቡክ ፌሩም እንዳለ ሆኖ ቡክፌሩ እንግዲህ ማሳያ መንገድ ስለሆነ ይህን ይዘን ወደ ኢንተርናሽናል ቡክፌር የማሳደግ እቅድ አለን። በታይትል ደረጃ በእያንዳንዱ የሚታተመው መጽሐፍ ደረጃ የመጨመር የኳሊቲም የሁሉም ነገር ለመጨመር እንግዲህ ተነሳሽነት አለ። ያን ለማድረግ ነው እያቀድን ያለ ነው።